ትእዛዛት ጥሩ ያለ ጥርጥር ጥሩ ሄሎ የነናር ሁሉንም ጨርሷቸው እየስ ያማልክት ፍቅ ወደ ክብ ያማልክት ፍቅ ምን ያማልክት ፍቃድ አወድሟል የነን አደርጋ እሺ እገነባለሁ ተዘጋጅ እገነባለሁ ምንም ችግር የለም ጥሩ ሄሎ ምን ፈልገው ነው ሄሎ እየሰማው ምን ፈልከክ ያንን አደርጋ አደን ይሄንንም አደን ይሄዳል ያማልክት ፍቃድ ነው እገነባለሁ ትክክል ምን ተያለ ጥርጥር እንጨት ቆርጣል እገነባለሁ አደን ይሄዳል ተዛዛት እየሰማው ያንን አደርጋ ያማልክት ፍቃድ ነው ምን ፈልገው አደን ይሄዳል ጥሩ ያለ ጥርጥር ምንም ችግር ያለ ጥሩ አደን ይሄዳል ያን ያክክል ያለ ጥርጥር ጥሩ ያለ ጥርጥር አደን ይሄዳል ተዘጋጅ አደን ይሄዳል ያንና ያ ሁሉንም ጨርሷቸው ምንም ችግር የለ እገነባ ጥሩ ሄሎ እየሰማው ነው ያን ተከከል ወደ ክብር ያንን አደርጋል አወድሟል ያማልክት ፍቃድ ነው ተዛዛት ያለ ጥርጥር አደን ይሄዳል ምን ፈልገው ነው ሄሎ እየሰማው ነው ሄሎ እየሰማ ያንን አደርጋለሁ ምን ፈልገው ያማርከከ ያንን አደርጋለሁ ምን ፈልገው ነው ሄሎ ያማልክት ያንን ያማርከከ ምን ፈልገው ያማልክት ተከከል ሁሉ ያንን አደርጋለሁ ተዘጋ አደን ይሄዳለሁ ምን ፈልገው ነው ያለ ጥርጥር አደን ይሄዳል ምንም አደን ይሄዳለው ሄሎ እየሰማው ነው ሄሎ ምን ፈልገው ሄሎ ያማልክት ፍቃድ ነው ተእዛዝ ስግ አደን ይሄዳል አደን ይሄዳለው እየሰማው ምን ያን ያማልክት ፍቃድ ጥሩ ይሁን እንግዲህ እየሰማው ነው ተከከል ተዘጋ እንስጥልኝ ስለማልክት ስም ያን ያማልክት ወደ ክብር ያ ተከከል ያንን ያማልክ አወድሟል ያከከል ያንን አደርጋል ሁሉንም ጨርሷል ወደ ክብር አወድሟል እየሰማው ነው ያከከል ሁሉንም ጨርሷቸው አወድሟል ወደ ክብር ሄሎ ምን እየሰማው አወድሟል ምን ፈልገው ነው ሄሎ ምን ፈልገው ነው እየሰማው ነው ምን ፈልያንን አደርጋለሁ ሁሉንም ጨርሷቸው ያንን አደርጋለሁ አወድሟል ያከከል ያማልክት ፍቃድ ሁሉንም ተከከል ተዛ ያለ ጥሩ ይስማ ምን ፈልገው ሄሎ ምን ያንን አደርጋለሁ አብየት ይሁን ጥሩ ሳኔ ነው ምን ፈልገው ነው ምን ልርዳው እሺ ምን ላገልግሎ ይሁን እንግዲህ አብየት ስለማልክት ስም ሄሎ ያከከል ያማልክት ያከከል ያንን አደርጋለሁ ያስ ምላ ይሁን እንግዲህ ስለማልክት ስም ምን ፈልገው ነው ያማልክት ፍቃድ ነው ሄሎ ተከከል ወደ ክብር ተዘጋጅ ተእዛዝ ምን ፈልገው ነው ዝግጁን ትክክል አው እሺ አው እሺ አው ገንዘብ ሳይሆን እየሰማው ነው ያማል አወድሟል ተዘጋጅ እገነባለው ተዛዛ እገነባለው አደን ይሄዳለው ምን ፈልገው ነው ሄሎ ተእዛዝ ኦላ ሎአር ቦይ አፈርሎ ሲ ምን ፈልገው ያለ ጥሩ ምንም ችግር የለም ምን ልርዳ እንጨት ገነ ትክክል እየሰማው ነው
ምን ልዳው? ተዛዛት ስግጁ ነኝ። አደን እሄዳለሁ። አቤ ይሁን እንግዲህ ተዘጋጅ። አደን እሄዳለሁ። ትእዛዛት እገነብ። አደን እሄዳለሁ። ምን ፈልገው? ያለ ጥሩ ትእዛዛት ምንም ችግር የለም። ተዘጋጅ። ትእዛዝ። አው አደን እሄዳለሁ። ተዘጋጅ። እገነባለሁ። ምን ጥሩ ውሳኔ ነው! ይህ ጥሩ ውሳኔ ነው! ተጎድቻለሁ። መንቀሳቀስ አልችልም። እኔ ስትል ይህ ጥሩ ውሳኔ ነው። ሄሎ ሰላማል ይሁን። ሰላማልክ ትስም ምን ፈልገው ነው? ለዋልበር አሊድ ሀደሜ ለአሊድ አሊድ ኢንሳህላን ሀጅምፍ ኢትምስ ለኢ አሊድ ሀደሜ ትእዛዛ እገን ያለ ጥርጥር ለዋልቢ አንደ አሊድ ሀደሜ ኢ አሊድ ሀደሜ ሀጅምፍ አሊድ ሀጅምፍ ለዋልቢ አንደ ምን ለራፈሬ ሰበስባለሁ? አሊድ ሀደሜ ለዋል አሊድ ሀደሜ ሽመፍ አና ለዋል አሊድ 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 ሀደሜ Jemef la wala Jemef ali la i i la wala ali ali la i Jemef la i la wala la wala ali la wala yesma fukad wada kubu la wala ali la alusa yanan aralka ali del hatmenik tazaj turu ምን ፈልገው ነው? አናም አናም ሲቲ አናም ጀድመ አናም ድምፍ ሰላ ጀድመ አሊድ አሊድ ሀደሜ አሊድ ሀደሜ አሊድ ሀደሜ አሉ አናም ሀደሜ ተዘጋ ያለ ጥርጥር አሊድ ሀደሜ አሊድ ሀደሜ ሰላ አሊድ I need it.
ልናገር ይሁን እንግዲህ ጥሩ ሳኔ ነው ይሁን እንግዲህ እነስተልኝ ጥሩ ሳኔ ነው علي دل حتمين لا انا علي نوكسا دمتي علي علي لا انا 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 جمال علي لا لا وامي علي دل لا وام علي دل Thank you.